ልማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ። እንደምን አላችሁ ተማሪዎች? ይህ የ10ኛ ክፍል የሂሳብ ጥያቄ መስሪያ ክፍለ ጊዜ ነው። የጀመርኩት የመጀመሪያውን ዩኒት ሪሌሽንስ ኤንድ ፋንክሽንስ የሚለውን ነው። ፓርት 1 ላይ ነን። ፓርት 1 ወርክአውት ኩዌስችንስ የተመለከቱ ጥያቄዎች ይሆናሉ። ስለዚህ የዛሬው 6ኛ ሌሰናችን ነው። እስከ 5ኛ ሌሰን ድረስ 10 ጥያቄዎችን ሰርተናል። አሁን 11ኛውን ጥያቄ እንቀጥላለን ማለት ነው። ልጻፈው። ኦኬ 11ኛ ጥያቄ ሌት ኤፍ ኦፍ ኤክስ ኢዝ ኤክስ ፕላስ 2 ኦቨር 3ኤክስ ነው። ይሄ ራሱ የሁለት ሊኒየር ፈንክሽንስ ኮምቢኔሽን በዲቪዥን ማለት ይቻላል። ስለዚህ እንደ አንድ ፈንክሽን ሆኖ ነው የመጣው። ኤንድ ጂ ኦፍ ኤክስም በተመሳሳይ 3ኤክስ ፕላስ 2 ኦቨር ኤክስ ፕላስ 2። እዚህ ላይ የምትጠየቁት ሬንጅ አይደለም። ይሄ ከራሽናል ፈንክሽን ምናልባት 11ኛ ክፍል ጋር ስትደርሱ ሬንጅን እንዴት እንደሚፈለግ የምታውቁበት ይሆናል። እዚህ ላይ ልትጠየቁ የምችሉት ዋት ኢዝ ዘ ዶሜን ኦፍ ዘ ኮምባይንድ ፈንክሽን ኦፍ ኤፍ ኤንድ ጂ ባይ አዲሽን፣ ሰብትራክሽን፣ ዲቪዥን ኤንድ መልቲፕሊኬሽን። እነዛ ነው የምትጠየቁት። ስለዚህ የተጠየቃችሁት ፋይንድ ዶሜን ኦፍ ኤፍ፣ ዶሜን ኦፍ ጂ፣ ዶሜን ኦፍ ኤፍ ኦቨር ጂ ኤንድ ዶሜን ኦፍ ጂ ኦቨር ኤፍ ምን ይመስላል ነው። ሌትስ ሲ ዘ ሶሉሽን። ኦኬ ዶሜን ኦፍ ኤፍን ስታዩት ማንኛውንም ቁጥር ማስገባት ትችላላችሁ። ዲኖሚኔተሩ ግን ዜሮ መሆን የለበትም። ስለዚህ ዘ ሴት ኦፍ ኦል ሪል ነምበርስ ዊዛውት ሴት ኦፍ ነምበርስ 3x is equal to 0 ማለት 3x 0 የሚያመጣውን ማስወገድ ማለት። ስለዚህ እዚች ጋር ለብቻዋ 3x is equal to 0 የሚያመጣው when x is 0 ነው። over 3 x equal to 0 ነው። ስለዚህ የምናወጣው 0 ነው ማለት ነው። this is exactly the same as r without 0 ማለት ነው። ስለዚህ 0 ነው የምናወጣው ነው። ከዜሮ በስተቀር ለሁሉም ይሰራል። whether it is negative, positive ማንኛውንም ቁጥር fractions የፈለጋችሁትን ቁጥር ብትወስዱ this function is defined except 0። ስለዚህ ዶሜናችንን ይሄንን አገኘን ማለት ነው። what about domain of g? ይሄ እንግዲህ a መሆኑ ነው። ይሄ b መሆኑ ነው። domain of g በተመሳሳይ መንገዱ all real number except those value of x plus 2 ዲኖሚኔተሩ 0 የሚያደርገውን ማውጣት አለብን። ስለዚህ ይህንን ነው። ይሄ ማለት x plus 2 is equal to 0 የሚያደርገው ማን ነው? when x equal to negative 2 ነው። negative 2 plus 2 0 ይመጣል። ስለዚህ this is the same as the set of all real numbers without ኔጌቲቭ 2 አድርገን እናስቀምጠዋለን። አያችሁ ዶሜን ኦፍ ኤፍ እና ዶሜን ኦፍ ጂ ናገኝ። ቀጣይ ዶሜን ኦፍ ኤፍ ኦቨር ጂ ኤንድ ዶሜን ኦፍ ጂ ኦቨር ኤፍን ኔክስት ፔጅ ላይ ቀደም ባሉት ጥያቄዎች ባለፉት ሌሰኖች እንደሰራ ነው። ዘ ዶሜን ኦፍ ኤፍ ኦቨር ጂ ኢዝ ዘ ኢንተርሴክሽን ኦፍ ዘ ዱ ዶሜንስ። መጀመሪያ ኢንተርሴክሽናቸውን እንወስዳለን። ዛት ኢዝ ዶሜን ኦፍ ኤፍ ኢንተርሴክሽን ዶሜን ኦፍ ጂ without those value of x that makes g of x equal to 0። እዚህ ላይ ዲኖሚኔተር መጣ። g of x is equal to 0ን እናስወግዳለን። የሁለቱን ኢንተርሴክሽን እንውሰድ እስቲ። የምታስታውሱት ዶሜን ኦፍ ኤፍ አር ዊዛውት 0 አግኝተናል። ዶሜን ኦፍ ጂ አር ዊዛውት ኔጌቲቭ 2 ነው። የዚህ የጋራ ማለት ምን ማለት ነው? የጋራው አር የሚለያቸው 0 እና ኔጌቲቭ 2 ማውጣት ነው። ስለዚህ ዶሜን ኦፍ ኤፍ ኢንተርሴክሽን ዶሜን ኦፍ ጂ ኢዝ ኢኳል ቱ አር ዊዛውት እነዚህ ሁለቱ ቁጥሮች 0 ኤንድ ኔጌቲቭ 2 ማለት ነው። ስለዚህ እዚህ ጋር ዘ ዶሜን ኦፍ ኤፍ ኦቨር ጂ ኢዝ ኢኳል ቱ ዶሜን ኦፍ ኤፍ ኢንተርሴክሽን ዶሜን ኦፍ ጂ ዊዛውት ጂ ኦፍ ኤክስ ኢኳል ቱ 0 ያልነው የዚህን የጋራ እዚህ አምጥተናል። የዚህ የጋራ ምንድን ነው የሚመጣው? እዚህ ያገኘነው ነው። አር ዊዛውት አር ዊዛውት 0 ኤንድ ኔጌቲቭ 2። ስለዚህ ኢንተርሴክሽናቸው አር ዊዛውት 0 ኤንድ ኔጌቲቭ 2 ነው። ዊዛውት እንደገና ጂ ኦፍ ኤክስ ኢኳል ቱ 0 ነው። ጂ ኦፍ ኤክስ ኢኳል ቱ 0 ማለት ምን ማለት ነው? እስቲ እንየው። ጂ ኦፍ ኤክስን 0 የሚያደርገው ማን ነው ነው? ስለዚህ 3x ፕላስ 2 ኦቨር ኤክስ ፕላስ 2 ነው። ጂ ኦፍ ኤክስ 0 የሚያደርገው ማን ነው? ይሄ 0 ሊሆን የሚችለው
ይሄ 0 ሲሆን ብቻ ነው። ስለዚህ 3x plus 2 is equal to 0 ማለትም 3x is equal to negative 2 ይመጣል። ስለዚህ x is equal to negative 2 over 3 ነው። ስለዚህ negative 2 over 3 እንደገና ማውጣት አለብን ማለት ነው ይሄን ቁጥር። ስለዚህ again without negative 2 over 3 እናስቀምጣለን። ይሄንን ባንድ ጋር እነዚህ ስለዚህ m without ነው ከall real number ውስጥ ነው የምናወጣቸው እነዚህ። so this is equal to the set of all real numbers without 0 negative 2 over 3 አያችሁ እንዴት ዶሜኑን ኦፍ ኤፍ ኦቨር ጂ እንዳገኘ ነው። በተመሳሳይ እስቲ የዲን እንቀጥል። በተመሳሳይ መልኩ the domain of g over f is equal to the domain of g intersection the domain of f without ዲኖሚኔተራችን f ነው። ስለዚህ without f of x equal to 0 እነዚህን እናወጣለን ማለት ነው። ስለዚህ f of xን 0 የሚያደርገው ማን ነው? እዚህ ላይ ልምጣ። f of x ማለት x plus 2 over 3x is equal to 0 ነው። ይሄ f of x equal to 0 የሚያመጣው ማን ነው የሚለውን ለማወቅ ነው። ስለዚህ ይሄንን x plus 2 is 0 implies x is equal to negative 2 ማለት ነው። ስለዚህ ኔጌቲቭ 2 ላይ ፋንክሽኑ ወይም g over f undefined ይሆናል ማለት ነው። ስለዚህ ከዚህ በተጨማሪ የዚህ ኢንተርሴክሽን ኦልሬዲ አውቀነዋል። r without 0 and negative 2 ነው። r without 0 and negative 2 ነው። እንደገና without f of x 0 የሚያደርገው again negative 2 ነው። ስለዚህ negative 2ን ኦልሬዲ እዚህ ወጥቷል። የመጀመሪያው ኢንተርሴክሽናቸው ብቻ ይሆናል ማለት ነው። r without 0 and negative 2 እንግዲህ ኮምቢኔሽንስ ኦፍ ፋንክሽንስ ዶሜናቸውን እንዴት እንደምናገኝ በቂ ግንዛቤ ይኖራቸዋል ብዬ ነው ማምነው። እስቲ ወደ 12ኛ ጥያቄ እንሂድ። ኦኬ 11ኛ ላይ ያሉትን ፋንክሽኖች ነው የወሰድነው። x plus 2 over 3x እና 3x plus 2 over x plus 2 ነው። ዶሜን ኦፍ ኢንተርሴክሽንስ አይተናል። ስለዚህ you are asked to evaluate f times g of 2 f over g minus 3f of negative 1 2f over g times g over f of 1 እነዚህን ኢቫሉዌት እንድናደርግ ነው 12ኛ ላይ የጠየቀን። now let's see the solution. okay a f times g of 2 ነው ካልኩሌት አድርጎ የሚል። ስለዚህ በሩሉ መሰረት this is f of 2 times g of 2 ማለት ነው። ስለዚህ this is equal to f of 2ን ካልኩሌት አድርጉት እስቲ። f of 2 የfን ማለት ነው 2 plus 2 ማለት ነው። የላይኛው 2 plus 2 over 3 times 2 ነው። ይሄ f ነው ታይምስ g 3 times 2 plus 2 over 2 plus 2 ይመጣል። እነዚህን ማባዛት ማለት ነው፣ ሌላ ነገር የለው። and this is equal to 2 plus 2 is 4 over 6 times እዚህ 6 8 ነው 8 አራተኛ። ይሄንን ማባዛት ማለት ነው። እዚህ በአራት ካንስል ይሆናል። ስለዚህ 6 ነው፣ በሁለት 3 ነው፣ በሁለት ደግሞ 4 ነው። 4 ሶስተኛ ይመጣል ማለት ነው። ስለዚህ we just calculate the value of f times g at x equal to 2 ማለት ነው። ኦኬ b ደግሞ f over g minus 3f of negative 1 ነው። ይሄ ማለት ምን ማለት ነው? መጀመሪያ f over g of negative 1 ማለት ነው minus 3 times f of negative 1 ማለት ነው። ይሄ f over g of negative 1 ማለት ደግሞ f of negative 1 over g of negative 1 ማለት ነው። ስለዚህ f of negative 1 ምን ይመጣል? negative 1 plus 2 over
3 times negative 1 divided by ነው divided by እንበለው g of negative 1. g of negative 1 is 3 times negative 1 plus 2 over ስለዚህ ይሄ f over g of negative 1 ብቻ ነው የመጀመሪያው minus 3 times f of negative 1. f of negative 1 is negative 1 plus 2 over 3 times negative 1 ይመጣል። ሶ ይሄንን እንግዲህ ሲምፕሊፋይ ማድረግ ይሆናል ማለት ነው። ኦኬ ሲምፕሊፋይ እናድርገው እስቲ። ይችኛዋ ለብቻዋ 1 over negative 3 1 over negative 3 divided by ይሄኛው negative 3 plus 2 is negative 1 over 1 negative 1 over 1 minus 3 times ይሄ 1 over negative 3 ይመጣል። ስለዚህ ይሄንን ሲምፕሊፋይ ስታደርጉት ምን ይመጣል ነው? ይሄ ወደ መልቲፕሊኬሽን ይቀየራል። 1 over negative 1 እናባዛዋለን። ስለዚህ ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ ነው። this is 1 over 3 አጠቃላይ 1 over 3 ይመጣል። ማይነስ ማይነስ ፕላስ ይመጣል። ኔጌቲቭ ታይምስ ኔጌቲቭ 3 by 3 1 ነው። ስለዚህ ፕላስ 1 ይመጣል። ይሄ እንግዲህ የመጣልን 4 over 3 ነው። ይሄ በአጋጣሚ ነው ከዛኛው ጋር አንድ አይነት የሆነብልን እንጂ ዛት ዲፍረንት። ስለዚህ 4 over 3 ይሄንን ኢቫሉዌት ስናደርገው ይሄን አግኝተናል ነው። የሲን እንስራ። ኦኬ ሲ 2f ታይምስ g over f of 1 ነው የሚለው። እዚህ ላይ f በf ካንስል አድርጉት። ምክንያቱም f በf ካንስል የምናደርገው ግን under the condition that f of x is not 0 f of x 0 የሚሆነው ደግሞ ኔጌቲቭ 2 ላይ ነው የተጠየቅነው ለ1 ስለሆነ ችግር የለውም። ስለዚህ this becomes 2g of 1 ማለት ነው with the exception that f of x is different from 0 f of x 0 የሚሆንበትን ኦልሬዲ አውጥተነዋል። ለአንድ ነው ካልኩሌት የምናደርገው። ስለዚህ ይህም ልናጣፋ የምንችለው ግን with this exception ነው። so this is equal to 2 times g of 1ን ካልኩሌት እናደርገው 3 times 1 plus 2 3x plus 2 ማለት ነው over x plus 2 1 plus 2 ይመጣል። ስለዚህ this is equal to 2 times ይሄ 5/3 ይመጣል 5/3 ይመጣል። ስለዚህ ይሄ 10 over 3 ይመጣ ማለት ነው ኢቫሉዌት ስናደርግ። so the answer becomes 10 over 3። ኦኬ 13ኛ ጥያቄ find the domain and range of the following functions ነው። የተለያዩ ፈንክሽኖች ናቸው እዚህ። የመጀመሪያው ስኩዌር ሩት ፈንክሽን ነው። ቢ ሲ እና ዲ ደግሞ ኳድራቲክ ፈንክሽንስ ናቸው። ኳድራቲክ ፈንክሽንስ እንግዲህ በተለያየ ሁኔታ ነው አሳያቸዋለሁ። ኤ ላይ ደግሞ ራሽናል ፈንክሽን ነው። የዚህን እንኳን ሬንጅ ማግኘት ይከብዳቸዋል። ሲምፕሊ ሬንጁን ነግሬያችሁ አልፋለሁ፣ ወይም እንዴት እንደሚገኝ ነግሬያችሁ አልፋለሁ ማለት ነው። ዶሜኑን ግን የሁሉንም ማግኘት እንችላለን። እዚህ ላይ ዶሜን ኤንድ ሬንጅ ነው ፈልጉ የተባል ነው። ስለዚህ ሌትስ ሲ ዘ ሶሉሽን። ኦኬ ኤ ኤፍ ኦፍ ኤክስ ኢኳል ስኩዌር ሩት ኦፍ 1 ማይነስ 4x ስኩዌርድ ነው። ስለዚህ ዶሜን ኦፍ ኤፍ ምንድን ነው የሚሆነው ነው። ዘ ዶሜን ኦፍ ኤፍ ሊሆን የሚችለው ስኩዌር ሩት ፈንክሽን ስለሆነ ስኩዌር ሩት ኦፍ ፖዚቲቭ ነምበርስ ኦር 0 ነው ፖሲብል የሚሆን። ስለዚህ 1 ማይነስ 4x ስኩዌርድ 0 ከሆነ ፈንክሽንስ ዲፋይንድ፣ ፖዚቲቭ ከሆነ ፈንክሽን ዲፋይንድ፣ ኔጌቲቭ ከሆነ ግን ኢዝ ኖት ሪል ነምበር አይደለም ማለት ነው። ስለዚህ 1 ማይነስ 4x ስኩዌርድ መስት ቢ ግሬተር ዛን ኦር ኢኳል ቱ 0። ይህ ከሆነ ብቻ ነው ይህ ፈንክሽን ዲፋይንድ የሚሆነው። ይህንን እንግዲህ ሶልቭ ስናደርገው 1 ማይነስ 4x ስኩዌርድ ማለት ፋክተራይዝ ስታደርጉት 1 ማይነስ 2x ሆል ስኩዌርድ ማለት ነው። ዘ ዲፍረንስ ኦፍ 2 ስኩዌርስ ነው። ስለዚህ 1 ፕላስ 2x ታይምስ 1 ማይነስ 2x ይመጣል። ዘ ዲፍረንስ ኦፍ 2 ስኩዌር ስለሆነ ይሄ 2x ሆል ስኩዌርድ ማለት ነው። ይሄ 1 ማይነስ 2x ስኩዌርድ ማለት ነው። ይሄ 1 ስኩዌርድ ማለት ነው። 1 ስኩዌር ማይነስ 2x ስኩዌርድ ዘ ዲፍረንስ ኦፍ 2 ስኩዌርስ ካን ቢ ፋክተርድ ባይ ዚስ ዋን ኢዝ ግሬተር ዛን ኦር ኢኳል ቱ 0። ይሄንን
ሳይን ቻርት ሜተድ በመጠቀም ወይም አልጀብራ በመጠቀም ይህንን ግሬተር ዛን ኦር ኢኳል ቱ 0 የሚለውን ማግኘት እንችላለን። ይሄ ብዜት ነው። 1 + 2x ነው፣ 1 - 2x ብዜት ነው። ስለዚህ ፕሮዳክት ፖዘቲቭ ወይም 0 እንዲመጣ ከተፈለገ ቦዝ ፖዘቲቭ ኦር ቦዝ ኔጌቲቭ ኦር ከሁለት አንዱ 0 ሲሆን ነው። ስለዚህ ምን ማለት ነው ይሄ? this is the same as 1 + 2x is positive greater than or equal to 0 ኤንድ ነው የምንለው፣ የጋራቸውን ነው የምንወስደው። ስለዚህ ሁለቱ ፖዘቲቭ የሚሆኑበትን የጋራ እንወስዳለን። ስለዚህ 1 - 2x is greater than or equal to 0 ኤንድ የጋራ ነው። የዚህን ለብቻው የዚህን ለብቻው ነው ኮመን x values that makes this greater than or equal to 0 እንወስዳለን ነው። ይሄ 2x is greater than or equal to -1 ይመጣል። ኦቨር 2 ነው። x is greater than or equal to -1/2 ነው። and እዚህ ጋር እንመጣለን። እዚህ -2x is greater than or equal to -1 ነው። ይችን ወዲህ ስታዞሯት በኔጌቲቭ ስናበዛ ወይም ስናካፍል ሳይኑ ይቀይራል። x is less than or equal to -1 over -2 is 1/2። ስለዚህ ኤንዳችን ይሄ ነው። የነዚህን የሁለቱን የጋራ ለመውሰድ ነምበር ላይን ጥሩ መፍትሄ ይሰጣቸዋል። ሌት ሚ ሾው ዩ። ኦኬ፣ እዚህ ነምበር ላይን ላይ እነዚህ ሁለት ቁጥሮች አስቀመጥኳቸው። ኤክስ ኔጌቲቭ ሃፍ እና ፖዘቲቭ ሃፍን አስቀምጫለሁ። ስለዚህ ከዜሮ በግራና በቀኝ ናቸው የሚገኙት። ስለዚህ ይሄ ኬዝ 1 ነው፣ የመጀመሪያ ኬዝ ነው ይሄ። this is case 1 this is case 1 ብለን ነው የምንሄደው። ለምንድን ነው ኬዝ 1 የምንለው? ሁለቱም ፖዘቲቭ ነው፣ ሁለቱም ኔጌቲቭ ስለሚቀረን ነው። ሁለቱም ኔጌቲቭ ሲሆን ኔጌቲቭ ታይምስ ኔጌቲቭ ፖዘቲቭ ስለሚመጣ ነው። ስለዚህ ኤክስ ኢዝ ግሬተር ዛን ኦር ኢኳል ቱ ግሬተር ዛን ወደ ቀኝ ማለት ነው። ስለዚህ እቺ ከኔጌቲቭ ሃፍ ጀምረን ኔጌቲቭ ሃፍን ጨምሮ ይችን ራሱ ይጨምራል ወደ ቀኝ ማለት ነው። this is x is greater than or equal to -1/2። እንደገና ሁለተኛው ኤንድ የጋራ ነው። x is less than half ይላል። ይህንን ሃፍን ጨምሮ ይችን ሃፍን ጨምሮ less than ወደ ኋላ ነው። ስለዚህ ወደ ኋላ ነው። የጋራው እንግዲህ ተመልከቱ፣ በዚህና በዚህ መካከል ብቻ ነው። ስለዚህ x must be in between these two። ስለዚህ ይሄ ማለት ምን ማለት ነው? ኔጌቲቭ ሃፍ is less than or equal to x ማለት ነው። x በመካከል and x is less than or equal to positive half ማለት ነው። እዚሁ ላይ ነው። ሶ አንደኛው ይሄ ነው። ኦር ሁለተኛው ኬዝ 2 አለ። ኬዝ 2 ደግሞ የዚህ ሁለቱም ኔጌቲቭ ማድረግ ማለት ነው። 1 + 2x ታይምስ 1 - 2x እዚህ ግሬተር ዛን ነበር የሚለው ሌስ ዛን ኦር ኢኳል ቱ 0። ምክንያቱም ኮንዲሽኑ ይሄ ነው። ስለዚህ ይሄንን ሶልቭ ስታደርጉት ልክ እንደ ቅድሙ 1 - 2x is less than or equal to 0 and የጋራ መውሰድ ስላለብን ነው 1 - 2x less than or equal to 0። ይሄ 1 + 2x ነው። x is less than or equal to ይሄኛው ፕላስ ስለሆነ 1 + 2x ነው። ስለዚህ -1/2 and ይሄኛው ፖዚቲቭ ነው። ስለዚህ ወይም እዚህ ጋር ኦልሬዲ ካልኩሌት አድርገነዋል። ይሄኛው -2x is less than or equal to -1 ይመጣል። ለኔጌቲቭ ስናካፍል ሳይኑ ይቀይራል። x is greater than or equal to 1/2 ይመጣል። የነዚህን ኢንተርሴክሽን ነው የምንወስደው። ስለዚህ ከኔጌቲቭ 1 ሃፍ በታች ይላል። ከዚህ በታች ማለት ወደዚህ ነው። ከሃፍ በላይ ይላል። ከሃፍ በላይ ማለት ደግሞ ወደዚህ ነው። ስለዚህ የነዚህ ሁለቱ ኢንተርሴክሽን ምን ይመጣል? ኤምፕቲ ሴት ይመጣል። ዘ ትሩዝ ሴት ኢዝ ዘ ዩኒየን ኦፍ ዚስ ቱ፣ የሁለቱ ዩኒየን ማለት ነው። ስለዚህ ትሩዝ ሴታችን ወይም ዶሜን ኦፍ ዘ ፈንክሽን ኤፍ ኢዝ ኬዝ 1 ኦር ኬዝ 2 ነው። የሁለቱን ዩኒየን ነው የምንወስደው። ኬዝ 1 ኔጌቲቭ ሃፍ is less than or equal to x less than or equal to half ማለት ነው። ኬዝ 2 የዚህ ነው። ይሄ ሴት ነው። ዩኒየን ማለት ይሄ ነው። ኦር ማለት ዩኒየን ነው። ኤምፕቲ ሴት ነው።
ስለዚህ this becomes negative half is less than or equal to x less than or equal to half. ስለዚህ ዶሜናችንን አገኘን ማለት ነው። the domain becomes this one። እንግዲህ እንዴት ዶሜኑን ካልኩሌት እንዳደረግን ወይም እንዳገኘን አያችሁ ማለት ነው። እስቲ what is the range of f ነው። ተመልከቱ ከአንድ ላይ 4x ስኩዌርድ ነው የምንቀንሰው። ስለዚህ ከፍተኛ የሚሆነው x 0 ሲሆን ነው። x 0 ከሆነ ይሄ 0 ስለሚመጣ ስኩዌር ሩት ኦፍ 1 ነው 1 ነው። ከፍተኛው y ቫልዩ 1 ነው። ዝቅተኛ ደግሞ ኔጌቲቭ ሃፍ ላይ እና ፖዚቲቭ ሃፍ ላይ ነው 0 ነው። ስለዚህ the range of f is the set of all y such that 0 is less than or equal to y is less than or equal to 1 የሚለው ይሆናል። በኢንተርቫል ኖቴሽን ደግሞ this is equal to 0 and 1 ይሄንን ማስቀመጥ እንችላለን ማለት ነው። ይሄ ስኩዌር ሩት ፈንክሽን ነው። ስለዚህ ሬንጁን በዛን ማስቀመጥ ትችላላችሁ። ይሄ ከአንድ ላይ ይሄ ነው የሚቀነሰው። ስለዚህ ከአንድ ላይ ይሄ የሚቀነስ ከሆነ ትልቁ አንድ የሚሆነው ይሄ 0 ሲሆን ነው። ከዛ በተረፈ ተቀናሽ ለሚኖረው ከአንድ ላይ ሌዛን 1 የሚሆነው ሌሎቹ ማለት ነው። ለዚህ ነው between 0 and 1 inclusive ይሄ ይመጣል ማለት ነው። እንግዲህ ዶሜን ኤንድ ሬንጅ ለዚህኛው አገኘን። ኦኬ b f of x equal to x squared plus 6x plus 9 ነው። ዶሜን ላይ ችግር የለ። the domain of every quadratic function is real number ነው። ይሄ አፓርት ፓራቦላ ነው። በመጀመሪያ አፓርት ፓራቦላ ነው ግራፉ። አፓርት ፓራቦላ ነው። አፓርት ፓራቦላ ስለሆነ ቨርቴክሱን ማግኘት የግድ ይኖርብናል። ስለዚህ ይሄ ደግሞ ፐርፌክት ስኩዌር ነው። የስድስት ግማሽ 3 ነው። 3 ስኩዌር ስታደርጉት 9 ይሰጣል። ስለዚህ ይሄንን ፐርፌክት ስኩዌር ነው። this is 1 times x plus 3 the whole squared ይመጣል ፕላስ 0 ማለት ነው። ከዚህ ቨርቴክሱን እናነባለን። this gives us or this implies the vertex is equal to this squared term becomes 0 when x is negative 3 ስለዚህ negative 3 plus 3 0 squared 0 ነው። ስለዚህ 0 ይመጣል። ስለዚህ ቨርቴክሱን አግኝተናል። አፓርት ፓራቦላ ነው። ስለዚህ ዶሜን ኦፍ ኤፍ ኢዝ አር ነው። የማንኛውም ኳድራቲክ ፈንክሽን ዶሜን ሴት ኦፍ ሪል ነምበርስ ነው። ማንኛውንም ቁጥር አስገቡ this function is defined። ሬንጅ ኦፍ ኤፍ ደግሞ አፓርት ፓራቦላ ነው፣ ወደ ላይ ነው። ስለዚህ y ቫልዩ ቨርቴክሷ 3 0 ነው። ስለዚህ y ቫልዩ ዝቅተኛው 0 ነው። ስለዚህ y is greater than or equal to 0 የሚለውን እናገኛለን። በኢንተርቫል ይህን ካስፈለገ from 0 up to infinity ማለት ነው። በኢንተርቫል ካስቀመጣችሁ ይህን ማስቀመጥ ይቻላል ነው። ቀጣይ ሲ ይሄኛው ደግሞ ተመሳሳይ ነው። ይሄ አፓርት ፓራቦላ ነው። አፓርት ፓራቦላ ስለዚህ ያለው የዋይ ቫልዩ ሚኒመም ነው። ቨርቴክሱንም ከዚህ እናነባዋለን። ስኩዌርድ ተርሙ 0 የሚመጣው when x equal to 0 ነው። በዚህ ጊዜ the value of y becomes negative 5 ቨርቴክስ ይሄ ከሆነ ዶሜናችን ምንም ጥርጥር የለውም the domain of this function f is the set of all real numbers ኳድራቲክ በመሆኑ ነው። ሬንጁ ግን the range of f is አፓርት ፓራቦላ ስለሆነ ይሄ ሚኒመም ነው። ስለዚህ this is equal to y is greater than or equal to negative 5 ማለት ነው። ስለዚህ ይህንን ልክ በዚህ አይነት ልጽፉት ስላላችሁ ከኔጌቲቭ 5 up to infinity ይሄ ማለት this is the same as negative 5 ይጨምራል ይሄንን up to infinity ማለት ነው። this becomes the domain and range C ዲ እንቀጥል። ኦኬ ይሄኛው እንግዲህ ከዚህኛው የሚለየው ምንድን ነው? ኤክስ አክሲስን ሁለት ቦታ ነው የሚቆርጠው። ለምን? ፖይንቷ ወይም ቨርቴክሷ ከኤክስ አክሲስ በታች ነው። አፓርት ፓራቦላ ስለሆነ ወደ ላይ ስለሆነ ሁለት ፖይንቶች ላይ ይቆርጠዋል ማለት ነው። ኦኬ ዲ ደግሞ ኤፍ ኦፍ ኤክስ ኢኳል ቱ ኔጌቲቭ 2x ስኩዌርድ ማይነስ 4x ማይነስ 5 ነው። ይሄ ዘ ኮፊሽንት ኦፍ ኤክስ ስኩዌርድ እነዚህ ፖዚቲቭ ናቸው። ይሄ ግን ኔጌቲቭ ነው። ዳውንወርድ ፓራቦላ ስለሆነ የዋይ ቫልዩ ማክሲመም ነው የሆነው። አሁን ቨርቴክሱን እንፈልግ። ቨርቴክስ ለማግኘት ኮምፕሊቲንግ ዘ ስኩዌር ሜተድ መጠቀም ነው። ተከተሉኝ። this is equal to በመጀመሪያ ፋክተር አውት ኔጌቲቭ 2 ስለዚህ ይሄ ኤክስ ስኩዌርድ ፕላስ 2x ይመጣል። ለምን? ኔጌቲቭ 2 ታይምስ ፖዚቲቭ 2x ኔጌቲቭ 4x ነው። ፕላስ 5 ኦቨር 2 ይመጣል። ይሄኛውም እንደዚሁ
ለምን ኔጌቲቭ 2 ባይ 2 ይጣፋል፣ ኔጌቲቭ 5 ይመጣል። ስለዚህ ይሄን እዚህ ላይ ነው 2x ነው። ስለዚህ ፕላስ 5/2 ይመጣል። አሁን ኮምፕሊት ዘ ስኩዌር ኢን x this is equal to negative 2 into ትልቅ ብራኬት አስገቡ x squared plus 2x to add a number that makes this perfect square 2/2 is 1 squared is 1 add 1 subtract 1 እዚህ 5/2 አለ። ይሄንን ነው የምናስቀምጠው። 1 minus 1 ያደረኩበት ምክንያት ነው I add 1 ከሜዳ ጨምሬያለሁ ይሄን ኮምፕሊት ፐርፌክት ስኩዌር ለማድረግ I subtract the same number 1 because 1 minus 1 is 0 ስለዚህ x squared plus 2x plus 5/2 እንዳለ ነው በሌላ መልክ ጻፍ ነው እንጂ ነው። ከዚህ እስከዚህ ያለው ፐርፌክት ስኩዌር ነው። this is a perfect square so this is equal to negative 2 into x plus 1 the whole squared ማለት ነው። እዚህ ደምሯቸው 2 times negative 1 negative 2 plus 5 is positive 3/2 ይመጣል። አሁን ይሄንን ዲስትሪቢዩቲቭ ፕሮፐርቲ ሁለት ተርሞች አሉ። አንዱ ተርም ይሄ ነው፣ ሁለተኛው ተርም ይሄ ነው። ተጠቀሙና አባዙበት በኔጌቲቭ 2 this is negative 2 into x plus 1 the whole squared እዚህ negative 2 times 3/2 is minus 3 ከዚህ ቨርቴክሱን እናነባለን። therefore the vertex v is equal to ስኩዌር ተርሙ 0 የሚመጣው ኔጌቲቭ 1 ላይ ነው። ስለዚህ this becomes 0 በዚህን ጊዜ y ምን ይመጣል? ኔጌቲቭ 3 ዳውንወርድ ፓራቦላ ነው። ይሄ ማክሲመም ነው። ዶሜናችን ኦል ሪል ነምበር ስለዚህ ዶሜን ኳድራቲክ ስለሆነ ኦል ሪል ነምበር ነው። ሬንጅ ግን ዳውንወርድ ፓራቦላ ስለሆነ ማክሲመም ቫልዩ ኦፍ y ይሄ ነው። y is less than or equal to negative 3 አድርገን እናስቀምጣለን። ወይም from minus infinity up to negative 3 አድርገን በዚህ አይነት በኢንተርቫል ኖቴሽን ማስቀመጥ እንችላለን ማለት ነው። የመጨረሻው ይሄኛው ፈንክሽን ራሽናል ፈንክሽን የሚባለው ነው። ስለዚህ ዲኖሚኔተሩ 0 መሆን የለበትም ዶሜን ላይ ነው። ስለዚህ the domain of f is when x squared minus 16 is different from 0 x squared minus 16 must be different from 0 ነው። ዲኖሚኔተሩ 0 መሆን የለበትም ብለን ነው የምንሄደው። ስለዚህ ይሄ 0 የሚሆንበትን ካልኩሌት እናደርግ። ስለዚህ x squared minus 16 is equal to 0 means x plus 4 ማለት ነው times x minus 4 is equal to 0 ማለታችን ነው። ምክንያቱም ይሄ 4 squared ነው። ስለዚህ the difference of two squares can be factored as the product of the sum and difference of the square roots of these two. ስለዚህ x plus 4 times x minus 4 ነው። ስለዚህ x plus 4 is equal to 0 or x minus 4 is equal to 0 አድርጋችሁ ስትሄዱ እዚህ x equal to negative 4 ይመጣል or x equal to 4 ይመጣል። ስለዚህ 4 እና ኔጌቲቭ 4ን እናወጣለን ዲፍረንት ፍሮም ነው። ስለዚህ 0 የሚሆንበትን ካልኩሌት አደረግን። ስለዚህ the domain of f is equal to the set of all real numbers without negative 4 and positive 4 አያችሁ ዶሜኑን ካልኩሌት አደረግን። ሬንጁ ትንሽ ከበድ ይላል። ይሄኛው ግን f of x 0 የሚሆንበት ኬዝ አለ ወይ ነው። can we calculate or can we find a value of x where f of x is 0? yes f of x 0 የሚሆነው when x is equal to negative half ነው። ኒውመሬተሩ 0 ሲሆን ነው። f of x ኔጌቲቭ የሚሆንበትን y ቫልዩ ኔጌቲቭ ብንሰጥ x ማግኘት እንችላለን ነው ለማንኛውም ኔጌቲቭ ቫልዩ of y? yes we can find a corresponding value of x for any negative value of y. similarly for any positive value of y we can find the corresponding value of x ነው። ስለዚህ ለy ኔጌቲቭም ሰጠን ፖዚቲቭም ሰጠን ዜሮም ሰጠን የኤክስን ኮረስፖንዲንግ የዛን ኮረስፖንዲንግ ቫልዩ ኦፍ ኤክስ ካልኩሌት ማድረግ እንችላለን። ስለዚህ the range of this function becomes the set of all real numbers. all real numbers እንግዲህ ይሄን ነግሬያችሁ ነው ራሽናል ፈንክሽን ይባላል። ይሄ 11ኛ ላይ
እንደው ከነግራፉ ስለምትማሩት እንግዲህ እዛ ላይ በደንብ ታዩታላችሁ። ለማንኛውም የዋይ ቫሊዩ ኤክስን ካልኩሌት ማድረግ እንችላለን ነው ኮንሰፕቱ ነው። ስለዚህ የዛሬውን ሌሰን በዚህ እናበቃለን። በሚቀጥለው ሌሰን በሌሎች ጥያቄዎች እንገናኛለን። ላይክ፣ ሼር፣ ሰብስክራይብ እንዲሁም ኮመንት መስጠታችሁ እንዳትረሱ። ቻው።